ደርሷል። ኪዩት ባለ አራት እግር ተሽከርካሪ ከሆራ ትሬዲንግ። የህጅ አስገራሚና አስደናቂ ሆነች ባለ አራት እግር ጎማ ባጃጅ በአንድ ሊትር ስንት ኪሎ ሜትር መጓዝ እንደምትችል እንሆ ይመልከቱ። በአንድ ሊትር ነዳጅ 35 ኪሎ ሜትር የምትጓዝ በአንድ ሊትር 35 ኪሎ ሜትር አዲሷ ኪዩት ተሽከርካሪ ነዳጅ መቆጠብ ብቻ ሳይሆን በዝቅተኛ አየር ብክለት የሚተነፍሱትንም አየር ትቆጥባለች። በለው በለው ዘመናዊነት፣ ነዳጅም ቆጥባ የአየር ብክለትንም ተቆጣጥራ አረብ ግልብጭ ጥር ምጥን ባለ አሰራሯ በቀልጣፋ የመንገድ አጠቃቀም ባጭር ቦታ ዙረው የበሬ ግንባር በሚያለ ቦታ ላይ ያለ ችግር ያቆሟታል። የሞተሯንስ ጥራት ምን ያክል እንደሆነ ያውቃሉ? በአንድ ሰዓት ውስጥ ስንት ኪሎ ሜትር መጓዝ እንደምትችል አሁንን መልከት። ላይክ ማድረግ እንዳትረሱ። በዘመናዊ ኢንጀክሽን ሲስተም የምትጠቀመው ኪዩት ተሽከርካሪ በሰዓት እስከ 70 ኪሎ ሜትር ትነጉዳለች። በአንድ ሰዓት ውስጥ 70 ኪሎ ሜትር? ያ ማለት እኮ ከኬሚሴ ደሴ ድረስ በአንድ ሰዓት ውስጥ መድረስ እንችላለን ማለት ነው። ኪዩትን ከፈለጉ ለቤተሰቦ ወይም ለህዝብ ማጓጓዣ አለም ለተማሪዎች ማመላለሻ እርሶ ለሚፈልጉት አገልግሎት የምትውል ሁለገብ ተሽከርካሪ። ለማንኛውም አስገራሚዋን ኪዩት ተሽከርካሪ በተተመነላት አስገራሚ ዋጋ የግሎ ማድረግ ከፈለጉ ልደታ ሶሊያና ኮሜርሻል ሴንተር ላይ በሚገኘው ሾሩማችን መጥተው ይገኙ። ኪዩት ባለ አራት እግር ተሽከርካሪ ከሆራ ትሬዲንግ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ ውድ የቻናሌ አድማጭ ተመልካቾች በሙሉ እንዴት ናችሁ? ሰላም ሁሉ መልካም ከኛ ጋር ሁሉ ሰላም ነው። እንግዲህ እቺን ውብና ድንቅ የሆነች ጥጥር መጥንክሽን ያለች ያው ለኔ ቢጤ አቅማቸው ለመኪና ላልደረሱ እህት ወንድሞች የምትሆን ዘመናዊ አራት እግር ባጃጅ ነው ዛሬ ይዤላችሁ የቀረብኩት። እንግዲህ በጣም ብዙዎች ናችሁ ስለ ባጃጅ በማቀርብበት ጊዜ ፕሊስ ባለ አራት እግር ተሽከርካሪ ባጃጅ አቅርብልን ብያላችሁኝ በተለያዩ ጊዜ የተለያዩ የባጃጅ ምርቶችን በተለያዩ ፕሮግራሞች ላይ አቅርብላችኋለሁ። አሁንም አቀርባለሁ። በጣም ብዙ ያላቀረብኳቸው የባጃጅ አይነቶች አሉ፣ እጅግ በጣም ብዙ። በተለይ በኢትዮጵያ ላይ በተለያዩ ዲዛይን እና በተለያዩ ሳይዝ እየቀረቡ ነው ያሉት ባጃጆች። አሁንም አዳዲስ ባጃጆች አሉ የቀረቡ፣ እኔ ግን በቻናሌ ያላቀረብኳቸው በጣም ብዙ ባጃጆች አሉ። በጣም አስፈላጊ የሆኑ ባጃጆች አሉ በእውነት ለስራ የሚሆኑ፣ በተለይ የጭነት ባጃጆች ገና ያላቀረብኳቸው ማለት ነው። አቀርባቸዋለሁ ኢንሻአላህ በቅርቡ። ሁላችሁም ይህንን ቻናል ሰብስክራይብ እያደረጋችሁ እንዲሁም ደግሞ እንድንበረታታ የምናቀርባቸውን ቪዲዮዎች ላይክ እያደረጋችሁ እንድታበረታቱን እንጠይቃለን። ምክንያቱም ይህ ፕሮግራም አብሮነት ዩቲዩብ የሚያቀርበው በውጭ ሀገር ለምትኖሩ እህት ወንድሞች በኤሲያም ይሁን በአፍሪካም ውስጥ ይሁን እንዲሁም ደግሞ በተለያዩ በዩሮፕም በአሜሪካም ይሁን ለምትኖሩ እህት ወንድሞች አስፈላጊ የሆኑ መረጃዎችን ነው የማቀርቡ። ስለዚህ ይህንን ቻናል ልታበረታቱ ይገባል። በላይክ በሼር የምትችሉ በሼር፣ አለበለዚያ ግን ላይክ ግን ሁላችንም የምንችለው ነገር ነው። ምንም የሚጎልብን ነገር የለም። ላይክ እያደረጋችሁ አበረታቱን። እንግዲህ ይህንን ባጃጅ ያቀረብኩት ኖርማሊ ብዙዎቻችሁ ስለጠየቃችሁኝ ነው፣ ማቅረብ ስላለብኝ ነው ያቀረብኩላችሁ። አሁን ላይ ምንም አይነት ባጃጅ ማለትም ደግሞ ከሆራ ትሬዲንግ የሚቀርቡ ምንም አይነት ባጃጆች እጥረት አለ። ከሆራ ትሬዲንግ የሚቀርቡት አርኢ፣ ኢፎላ፣ ማክሲማ፣
እንዲሁም ደግሞ እቺ ኩዊት የተባለች አራት እግር ተሽከርካሪ እና በውስጡም የተለያዩ ተሽከርካሪዎች አሉ። ነገር ግን እነዚህ በብዛት የሚታወቁት ነው ዘርዘር አድርጌ ጠራሁላችሁ። እነዚህ ምርቶች አሁን ላይ በትልቁ እጥረት አለ። ይህ እጥረት እንግዲህ መች እንደሚፈታ አይታወቅም። ያ ማቅረብ ስላለብኝ ያቀርብኩላችሁ። አሁን ላይ ዋጋዋ አይታወቅም፣ ምክንያቱም ኖርማሊ ዋጋዋ 380 ነው። ነገር ግን አሁን ላይ በእጥረት ምክንያት ዋጋቸው ሊጨምር ስለሚችል አሁን ላይ አልገቡም። ሲገቡ ነው። አሁን የገቡት አልቀዋል። እነዚህ ምርቶች አልቀዋል። አዲሷን ኪዩት ባለ አራት እግር ተሽከርካሪ ከሆራ ትሬዲንግ በአንድ ሊትር ነዳጅ 35 ኪሎ ሜትር የምትጓዝ አዲሷ ኪዩት ተሽከርካሪ ነዳጅ መቆጠብ ብቻ ሳይሆን በዝቅተኛ አየር ብክለት የሚተነፍሱትንም አየር ትቆጥባለች። ግልብጭ እጥር ምጥን ባለ አሰራሯ በቀልጣፋ የመንገድ አጠቃቀም በአጭር ቦታ ዙረው የበሬ ግንባር በሚያህል ቦታ ላይ ያለ ችግር ያቆሟታል። በዘመናዊ ኢንጀክሽን ሲስተም የምትጠቀመው ኪዩት ተሽከርካሪ በሰዓት እስከ 70 ኪሎ ሜትር ትነጉዳለች። ኪዩትን ከፈለጉ ለቤተሰቦ ወይም ለህዝብ ማጓጓዣ አለም ለተማሪዎች ማመላለሻ እርስዎ ለሚፈልጉት አገልግሎት የምትውል ሁለገብ ተሽከርካሪ። ለማንኛውም አስገራሚዋን ኪዩት ተሽከርካሪ በተተመነላት አስገራሚ ዋጋ የግሎ ማድረግ ከፈለጉ ልደታ ሶሊያና ኮሜርሻል ሴንተር ላይ በሚገኘው ሾሩማችን መጥቶ ይገኙ። ኪዩት ባለ አራት እግር ተሽከርካሪ ከሆራ ትሬዲንግ። እና አዲስ በሚገቡ ሰዓት የዋጋ ዝርዝራችሁን የማሳውቃችሁ ይሆናል። እስከዛው ድረስ እንግዲህ ቻናሉን እንደተነጋገርነው ሰብስክራይብ ማድረግ እንዳትረሱ። ይህ የምታዩት እንግዲህ የገበያ ኤግዚቢሽን ተከስቶ ነበር። ይህ የገበያ ኤግዚቢሽን ላይ ባዛር ላይ ተገኝተው ነው ህዝቡ በጣም ነው የወደዳት፣ ተቀባይነትን አግኝታለች። በጣም ብዙዎች ናቸው እየተመዘገበም ነበር በሰዓቱ። በመዝገብ እያንዳንዱ ይህን ነገር በሚያሳዩ ሰዓት ይመዘገባሉ። ፈላጊዎች እየተመዘገቡ ኦርደር ይደረግላቸዋል። ከነሱ በሚፈልጉት ማለትም ደግሞ እቃዎቹ በሚገቡበት ጊዜ ፈላጊዎች ተመዝግበዋል። እነዛ ፈላጊዎች እየተጠሩ በተራቸው በወረፋቸው ይሰጣቸዋል። በወረፋ መሰረት ይስተናገዳሉ። ያንን ነገር ይዘው በወረፋቸው ይሄዳሉ ማለት ነው። እና ይህ እቃ ወደ ሀገር ወይንም ደግሞ ወደ ኢትዮጵያ በሚመጣ ሰዓት አሳውቃችኋለሁ። የአመዘጋገብ ሲስተሙ ወይንም ደግሞ ወረፋ የመያዝ ሂደቱ ምን አይነት ነው የሚለውንም መረጃ አስከትዬ የማቀርብላችሁ ይሆናል በሌላ ፕሮግራም ላይ ማለት ነው። እንደዚሁም ደግሞ አንድ ፕሮግራም እለቅላችኋለሁ ማለት ነው። ስለዚህ ባጃጅ ሙሉ ለሙሉ የሞተር ሲስተሙ አጠቃላይ ባጃጁ ላይ መሟላት ያለባቸው ወይንም ደግሞ አዲስ ነገራቸው ምንድን ነው የሚለውን ዝርዝር መረጃ እዛው ከስቶር ከሚሰራ ባለሙያ ጋር ቺፍ መካኒክ ከሆነው ወይንም ደግሞ በቃ ስፔሻል መካኒክ ከሆነው ሰው ጋር አብረን የምቀርብ ወይንም ደግሞ የማቀርብላችሁ ይሆናል። ያንን አስፈላጊ የሆነው መረጃ ለመከታተል እንግዲህ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ አድርጉት። እንዲሁም ቪዲዮውን ደግሞ እንዲበረታታና የተለያዩ እህት ወንድሞች ጋር እንዲደርስ ላይክ እያደረጋችሁ ይህንን አሪፍ የሆነ የመረጃ ቋት የሆነውን ቻናል ለተለያዩ እህት ወንድሞቻችን ሼር እያረጋችሁ አዳርሱልን እንላለን። እንወዳችኋለን። እህታችን ረህመት ከውጭ ሀገር ሆና ያዘዘችንን እቃ ሙሉ በሙሉ ምንም ነገር ሳናጎል ምንም ነገር ሳናሳለፍ በታዘዝነው መሰረት የተላክነውን የእቃ አይነት ወስደን አስረክበናል። አብሮነት የገበያ ማዕከል የተለያዩ የትራስ ልብስ፣ የፍራሽ ልብስ እንዲሁም መጋረጃዎችንና ሶፍራዎችን ጨምሮ ጨማምሮ እጅግ ዘመኑ ጋር የዘመኑ ከዘመኑ ጋር አብረው የሚሄዱ የትራስ ልብስ፣ የፍራሽ ልብስ፣ መጋረጃዎችን ማቅረብ ጀምሯል። በውጭ አገር ሆናችሁ ምንም አይነት የትራስ ልብስ፣ የፍራሽ ልብስ ብታዙን በምትፈልጉት መልኩ ልባችሁ የሚወደውን አይነት የትራስ ልብስና የፍራሽ ልብሶች እንዲሁም ሌሎች እቃዎችን ጽድት ፍክት ባለ መልኩ ሰርተን የምትፈልጉት ሀገር ላይ እናደርስሎታለን። ከእኛ ጋር ያሰሩት የትራስ ልብስ ወይም የፍራሽ ልብስ ወይም ደግሞ መጋረጃ ስንሰራ በራሱ ምርጫ በራሱ ዲዛይን በሚፈልጉት መልኩ ነውና
100% እንደሚመቻችሁ ላችሁም አዘዙ እንደምትፈልጉት አይነት እንሰራሉታለን እናደርስሉታለን።